በኢትዮጵያዊነት መንፈስ አምራችሁ ይህን ዝግጅት በመሳተፋችሁ ከፍተኛ ኩራት ይሰማናል። ይሄም ደግሞ ተጠናክሮ ሊቀጥል ይገባል። ከተለያዩ ከተሞች ከለንደን፣ ከበርሚንግሃም፣ ከሊድስ እና ከሌሎች ከተሞች ይህን ዝግጅት ብላችሁ የመጣችሁ ወንድሞቻችንና እህቶቻችን እናከብራችኋለን፣ እንወዳችኋለን፣ እናመሰግናለን። Thank you.
ቅድመና ድህረ ምርጫ የሚከሰቱ ውዝግቦችን ለመፍታት ከመደበኛው ፍርድ ቤት ውጪ ራሳቸውን የቻሉና በምርጫ ላይ ብቻ ያተኮሩ ገለልተኛ ፍርድ ቤቶች መቋቋማቸውን የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዓዛ አሸናፊ ገለጹ። በኢትዮጵያ የፍትህ ስርዓት ማሻሻያ፣ የሰብአዊ መብት አያያዝና የህግ የበላይነት ላይ ያተኮረ የዌቢናር ውይይት በለንደን የኢትዮጵያ ኤምባሲ አዘጋጅነት ተካሂዷል። በብሪታንያ የፓርላማ ጥምረት ቡድን ተጽዕኖ ፈጣሪ ለሆኑ 20 የፓርላማ አባላት አምባሳደር ተፈሪ መለስ ለሀገራችን ወቅታዊ ሁኔታ ማብራሪያ ሰጡ። በበይነ መረብ በተካሄደው በዚህ ውይይት የቀድሞ የሊበር ፓርቲ መሪ የነበሩት ጀርሚ ኮርቢን፣ የሊበር የአፍሪካ ጉዳዮች ሚኒስትር ስቴፈን ዳውቲ፣ የዓለም አቀፍ ግንኙነትና መከላከያ ኮሚቴ ሰብሳቢ ባሮን ሴሌ እንዲሁም የአፍሪካና የኢትዮጵያ ወዳጅነት የፓርላማ ቡድን አባላትም ተሳትፈዋል። የኢትዮጵያና እንግሊዝ ፓርላማዎች የእርስ በርስ ግንኙነታቸውን ይበልጥ ለማጠናከር እንደሚሰሩ አስታውቀዋል። ፓርላማዎቹ ረጅም ጊዜ የዘለቀውን ወዳጅነት በቀጣይነትም ለማጠናከር ተስማምተዋል። ኢትዮጵያ አዳዲስና ጥንታዊ የቱሪስት ሀብቶቿን ሎንዶን ኤክሴል በሚገኘው ዓለም አቀፍ የጉዞ ማዕከል ገበያ ላይ አስተዋወቀች። ከ184 በላይ የዓለም ሀገራት በተሳተፉበት በሚሊዮኖች የሚቆጠሩ ጎብኚዎች፣ ዓለም አቀፍ እውቅና ያላቸው የየሀገራት አስጎብኚዎችና የጉዞ ጸሐፍት በተገኙበት በዚሁ ዓለም አቀፍ የጉዞ የገበያ ማዕከል ኢትዮጵያ ዓለም አቀፍ እውቅና ካገኙ የቱሪስት ሀብቶቿ ጀምሮ አዳዲስ የቱሪስት መዳረሻዎቿን አስተዋውቃበታለች። Thank you.